በተለያዩ የጦር ግንባሮች ከፍተኛ ውድመት የደረሰበት የህወሓት የሽብር ቡድን ከተደበቀበት የቀበሮ ጉድጓድ መውጣቱን ተከትሎ በዜጎች ላይ የስነ ልቦና ጦርነትን ከፍቷል። የሽብር ቡድኑ በጦር ሜዳ ያጣውን የበላይነት ዜጎችን በማሸበር እኩይ ተግባሩን ለማስፈጸም ያሰተኛ መረጃዎችን ያስፋፋ በመሆኑ ዜጎች ጥንቃቄ ማድረግ አለባቸው። ተስፋዬ ጫኔ ዝርዝራለሁ። የህወሓት የሽብር ቡድን የሀገር ክብር ሰንደቅን አዋርዶና ሲመራው የነበረውን ሀገር የበላይ ጠባቂ ሆነውን የመከላከያ ሰራዊትን በተኛበት ሲረሽን ኢትዮጵያውያንን በእጅጉ አስቆጥቷል። ይህንን ተከትሎ ከሁሉም አቅጣጫ የመልሶ ማጥቃት እርምጃ ሲወሰድበት መዳረሻውን የቀበሮ ጉድጓድ አድርጎ የነበረ ሲሆን መከላከያ ሰራዊት ከትግራይ ሲወጣ የሽብር ቡድኑ አለሁ ለማለት ያረጀበትን የሽብር ተግባር ቀጥሏል። ቀድሞም ቢሆን ጀግና በሚፈተንበት የጦር ግንባር ድል አድርጎ ማሸነፍ እንደማይችል የተረዳው ይህ የሽብር ቡድን በዚህ ገባሁ በዚያ ወጣሁ በሚል የስነ ልቦና ጦርነት ዜጎችን እያሸበረ ይገኛል። በአሁኑ ጊዜ ሁለቱ ግዙፍ ጦርነቶች ቃታ መሳብና ቃላት መሳብ ስለሆነ ማለት ነው። የሚገርም አንዱ ሄደ ቃታ በመሳብ ትዋጋለ፣ ሌላው ደግሞ ቃላት በመሳብ ትዋጋለ። በምድር ታሪክ ሰዎች አላት የሳቦ ቃታ በመሳብ አሸንፎ አያውቁ። ለዚህ ነው ሳይኮሎጂካል ዋርፌር ወይንም ደግሞ የስነ ልቦና ጦርነት የ21ኛው ክፍለ ዘመን ዋናው ጦርነት የሚባለው ማለት ነው። በ21ኛው ክፍለ ዘመን ወደ ጦር ሜዳ የምትገባው ተሸንፈ ነው ወይ አሸንፈ ነው። ጦርነቱ የሚያልቀው ከጦርነቱ በፊት ነው። ጦርነት በአካል ሰዎች ቃታ ሳይነኩ ሳይስቡ በአካል ሰዎች ላይ መተኮስ ሳይጀምሩ ጦርነቱ አልቆ ነው በድን አካል ወደ ጦር ሜዳ የሚሄደው። ቀጠናዊ ጦርነትን በመፍጠር ከኢትዮጵያ አልፎ ምስራቅ አፍሪካን የማተራመስ እቅድ የነበረው የህወሓት የሽብር ቡድን የክፋት ሳቢው እንደ ጉም ተበትኖበት የስነ ልቦና ጦርነትን አማራጭ መንገድ በማድረግ ላይ ይገኛል። የስነ ልቦና ባለሙያው አቶ ብርሃኑ ራቦ ማህበረሰቡ በዚህኛው ጥይት አልባ የጦርነት ስነ ዘዴ ሊረበሽ እንደማይገባ ያስረዳሉ። በመጀመሪያ ጦርነት ውስጥ የምንገባው ቀድሞውኑ ተሸንፈን ከሆነ ያንን ጦርነት ልታሸንፎ አትችልም። የህዝቡ ስነ ልቦና ደግሞ ከምንድን ነው የሚገነባው? ብርቱ ከሆነ የአገር መከላከያ ኃይል ነው። ብርቱ የሆነ የማይበገር ደርሶ የሚታደግ ደርሶ እየተንቀባረረ እያገሳ የሚታደግ የአገር የመከላከያ ኃይል ደርሶ የሚታደግ የህዋ የሃይማኖት አባቶች የህዋ ደርሶ የሚታደጉ የሚሰሙ ቁሙ ሲባል የሚቆሙ የሚያስቆሙ እንዲህ አይነቶችን በማበረታታት የአገር ተሰሚ የሆኑ ሰዎችን በማበረታታት የመከላከያ ኃይሉ ለዓለም በህይወት እስካለ ጊዜ ድረስ አይደለም ለሰፈር ለዓለም የማይበገር መከላከያ ኃይል ለዓለም ምንም ቢሆን ማይሸነፍ የመሸነፍ ስነ ልቦናን የካደ የመከላከያ ኃይል በመገንባት ህዝቡ የመረጋጋት በሰላም የመኖር ስሜት እንዲሰማው ማድረግ የምችለው በዛ መንገድ ነው። ኢትዮጵያውያን ከጥንት ጀምሮ የነበራቸው የስነ ልቦና ከፍታ ሀገር ጸንታ እንድትቆይ ያበረከተው አስተዋጽኦ ከፍተኛ እንደነበር የሚናገሩት የስነ ልቦና ባለሙያው ይሄኛው ትውልድ በሚሰነዘሩ ቃላት ከመረበሽ ይልቅ ወኔ መታጠቅን ቀዳሚ ተግባሩን ማድረግ ይጠበቅበታል። ድሮ ቀደምት አያት ቀድማ አያቶቻችን የታጠቁትን የስነ ልቦና ከፍታ ታጥቀ ስትሄድ ብቻ ነው የምታሸንፈው። የምትሽታትን እውነት የምትሽታትን ሀቅ የምትሽታትን ፍትህ ቁርጥ አርጋ ስታቅ ሸክም ተሸክመ እንደ ተአምር ተራራ ትወጣለ፣ እንደ ተአምር ትሮጣለ። መሳሪያ ባይኖር በእጅ ትጨብጣለ። ጦርነት እንዲህ አይነት የስነ ልቦና ብርታት እንደማትሸነፍ ጠላት ሲያይ የሚርድ ሲያይ ገና የሚደነግጥ እጁ ቀጣማ የሚሆንበት አርገ ያንን ስነ ልቦና መታጠቅ ያስፈልጋል። በሌላ በኩል ደግሞ ጠላት ያተርፍልኛል ባለበት የስነ ልቦና ጦርነት ለማሸበር ሲሞክር ዜጎች በጋራ በመሆን ሀገራዊ አንድነት መፍጠር ከቻሉ የትኛውንም የሽብር ተግባር መመከት ያስችላቸዋል። የመጀመሪያው የጠላትን ስነ ልቦና ማስበሪያው መሪን ማመን ነው። መሪ ላይ እምነት ካለ መሪ የፈለገ አይነት መሪ ይኑር የፈለገ አይነት ወጣት ሽማግሌ የፈለገ አይነት መሪውን 120 ሚሊዮን ህዝብ ሲጠራ አቤት ካለ ጦርነት ወደ አንተ ደጅ አይደርስም። 120 ሚሊዮን
መሪው ድምፁን ሲያሰማ አቤት ካለ ኒውክለር አይችልም ኒውክለር ራስ ኒውክለር ነው። የሽብር ቡድኑ የዜጎችን ስነ ልቦና ለመሸርሸር የሚጠቀምባቸው መንገዶች በርካታ ቢሆኑም የማህበራዊ መገናኛ ብዙሃን በቀዳሚነት ይጠቀሳሉ። እናም ዜጎች የመረጃ ምንጮቻቸውን በመለየት በኩል የጠላት መሳሪያ ከመሆን መጠንቀቅ ይገባቸዋል። አሁን ቤትን ጥለውጣ አሁን አፍንጫ ጋር ደርሷል አሁን እንዲህ ሆኗል ሊጋሉ ነው ሊያጠፉ ነው የሚል በየቦታው ለራሱ ሽርፍራፊ ሳንቲም ለመሰብሰብ ካሜራውን ደቅ ነው የሚውል ቀደም ስነ ልቦና የተሰለበ በመራባውያን አስተሳሰብ ስነ ልቦና የተሰለበ የደም ነጋዴ በወገኑ ደም ነግዶ የሚያተርፍ በወገኑ ደም ነግዶ የሚኖር በሽ ስለሆነ የትኛው ሚዲያ ነው ማዳምጠው ከየትኛው ሚዲያ ነው መረጃ ማገኘው የሚለውን መውሰን ይጠበቅበታል። መረጃ የሚሰጡትም ደግሞ መፍጠን መቀደም የለባቸው መፍጠን ታልፍ እንኳን በዛሬ ጊዜ እንኳን ተኝተ ፈጥነም ትቀደማለህ በጣም ውስብስብ ዓለም ላይ ስላለም ጦር ከፈታው ወሬ ፈታው እንዲሏበው ስነ ልቦናን ከሚጎዱ አላስፈላጊና ተጨባጭነት የሌላቸው መረጃዎች ራስን መታደግ ወቅቱ የሚጠይቀው ተግባር መሆኑን ባለሙያው መክረዋል። አሸባሪው የህወሓት ቡድን ህፃናትን ለጦርነት በማሰለፍ ተስፋቸውን ያጨለመና ማህበረሰቡን ያለተተኪ ትውልድ ያስቀረ መሆኑን የስነ ልቦና ባለሙያዎች ተናገሩ። ህፃናትን ያለ እድሜያቸው ለጦርነት መማገድ በዓለም አቀፍ ደረጃ የተደነገገ ወንጀል ቢሆንም ዓለም አቀፉ ማህበረሰብ ይህንን በዝምታ መመልከቱ ተገቢ አይደለም ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተስፋዬ ለሚሳ እንደሚከተለው ያቀርባል። ኢትዮጵያ ጸደቀችው እንደ አውሮፓውያን አቆጣጠር በ2002 የወጣው የተባበሩት መንግስታት ድርጅት የህፃናት መብቶች ኮንቬንሽን ሀገራት እድሜያቸው ከ18 ዓመት በታች ያሉ ታዳጊዎችን በጦርነት ውስጥ እንዳያሳትፉ ይደነግጋል። አሸባሪው የህወሓት ቡድን ታዲያ ራሱ የፈረመውን ይህን ድንጋጌ በመጣስ ህፃናትን በአደንዛዥ እጽ አስክሮ ለጦርነት እየማገዳቸው ይገኛል። የስነ ልቦና ባለሙያው አቶ አባይ ተሊላ ለኢትዮጵያ ዜና አገልግሎት እንደገለጹት ይህ እድሜ ህፃናቱ ስለ ነጋቸው የሚማሩበትና መሰረት የሚጥሉበት እንጂ በጦርነት የሚሳተፉበት አይደለም። ይህንን እድሜ ስናየው አብዛኛው ነገሮቹ ለውጥ ፈጣን የሆነበት ሰውነታቸው በጣም የሚያድግበት በፍጥነት የሚያድግበት አስተሳሰባቸው በጣም በፍጥነት የሚያድግበት ራሳቸውን ለመቻል በጣም የሚጓጉበት እድሜ ነው እና እነዚህ ህጻናት በብዙ ፕሮቴክሽን በቤተሰብ ክትትል እና በጣም በሰፊ እድል እየሰጡ እያማከሩ ሰፋ ባለ ግንኙነት ካልሆነ በስተቀር ለትናንሽ ችግሮች በተለይ ለችግር በጣም ተጋላጭ የሆኑ ናቸው። የእድሜው ባህሪ ሆኖ ማለት ነው። ህፃናቱን ያለ እድሜያቸው በጦርነት መማገድ በዓለም አቀፍ ደረጃ የተደነገገ ወንጀል ቢሆንም ዓለም አቀፉ ማህበረሰብ ግን በዝምታ ማለፉ ተገቢ አለመሆኑን የስነ ልቦና ባለሙያው ተናግረዋል። ቡድኑ እየፈጸመ ያለው ተግባር ማህበረሰቡን ያለ ተተኪ ትውልድ ለማስቀረት በመሆኑ ጠንካራ ተጽዕኖ ሊደረግበት ይገባልም ነው ያሉት። በዚህ ጦርነት መሳተፋቸው በሰፊው ይጎዳል። የመጀመሪያው እንዳጠቃላይ ማህበረሰብን ነው። ማህበረሰብ ያለ ተተኪ ነው እየቀረ ያለው። ሌላኛው በዋናነት ራሳቸው ላይ የሚመጣ ነው። ይሄ እድሜ የነገ ማንነታቸውን መሰረት የሚጥሉበት እድሜ ነው። ወደ ማህበረሰቡ ሲመለሱ እነዚህ ልጆች መጥፎ አራያ ነው የሚሆኑት። በአብዛኛው ጥፋቶች ላይ ነው የምናገኛቸው። ስለዚህ እንደ ማህበረሰብ ብናስብና ለዚህም ሬበልስ ግሩፕ መልእክት ካልከኝ የነገ ማህበረሰቡን የሚረከበውን ትውልድ ከማፍረስ ወይንም ወዳልሆነ መንገድ ከመውሰድ ቢቆጠቡ ደስ ይለኛል። አሸባሪው የህወሓት ቡድን ህፃናትን ለጦርነት እያሰለፈ ስለመሆኑ በየግንባሩ የተያዙ ምስክር ናቸው። ሀገር መፍረስ የለባትም። እኔ ስልጣን ከያዝ ከተመቸኝ ትኑር ኢትዮጵያ፣ ካልተመቸኝ የራሷ ጉዳይ እያል ንግግር ትርጉም የለውም። ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ህልውና ጉዳይ ነው። ከሰሞኑ በሁመራ አካባቢ የዘር ጭፍጨፋ ተፈጽሟል ተብሎ በህወሓትና በውጭ ሚዲያዎች የተሰራጨው መረጃ ፍጹም ሐሰት መሆኑን የአካባቢ ነዋሪዎች ኢቲቪ በስልክ ያነጋገራቸው የአካባቢው ነዋሪዎች ህወሓት በለመደው የሐሰተኛ ፕሮፓጋንዳ የዓለም አቀፉን ማህበረሰብ ለማሳመን የተጠቀመበት ነው ብለዋል። ይመራደም ተጨማሪ አለው።
የውጭ መገናኛ ብዙሃንና ያሸባሪው ህወሓት ኃይሎች አሁንም ተናበው መስራታቸውን ቀጥለውበታል። በሁመራ አካባቢ የዘር ጭፍጨፋ ተፈጽሟል ብሎ ያሸባሪው ቡድን የተለመደ የወንጀል ፕሮፓጋንዳውን ባወጣበት ክስፈት የውጭ መገናኛ ብዙሃንም አስከሬኖች በተከዚ ወንዝ ተጥለው ተገኙ ብለው የፊት ገጻቸውና የዜናቸው መጀመሪያ አደረጉት። ኢቲቪ በስልክ ያነጋገራቸው የአካባቢው ኗሪዎች ግን የተባለው ሁሉ መሰረተ ቢስ መሆኑን አረጋግጠዋል። ወቦታ ያለን እኛ ነን። ሁመራ ነው ያለውት። ሁመራ ፍጹም ሰላም ነው። እርሻ ያረሰው ያረመ ነው። ሌላ በንግድ ተሰማርተ የሚሰራም እየሰራ ነው። ይሄ ግን የነሱ ፕሮፓጋንዳ ዘላለም እንደሚታወቀው በውሸት ተመስርተው ሲጠፉም በውሸት ስለሆነ ያየነውም ስለሆነ እንግዲህ ተከዜ ትናንት ሚዲያ ሳይ ነበር ባጋጣሚ የተቀመሙት እንኳን የተከዜን ወንዝ የተቀመሙት አሁን የቆየ ውሃ ነው። ዛሬ ተከዜ እስከ ላይ እስከ አፍንጫው ሞልቶ ጣጣ ተከዜን ጎበኛለሁ አያለሁ ይዘው አካባቢም ስለሆንኩ ማለት ነው። ተከዜ መነሻው እንግዲህ የት ቦታ ነው? ትግራይና አማራን ያዋሰነ ነው የሚመጣው። ሁመራ የተባለ ግን ሆን ተብሎ ሰላም በሆነው ከተማ ሌላ ለማያውቅ ጀሮ ሰጥቶ እንዲያዳምጥን ብለው ያደረጉት የራሳቸው ሲራ እንጂ ሁመራ ላይ እንዲህ አይነት ድርጊት የተፈጸመም የለም ይፈጽም አካልም የለም። በፍቅር የሚኖር ህዝብ ነው ያለ። በፍቅር እየኖርን ነው ያለነው። አልተፈጸመም። ሁመራም አካባቢ ላይ እንደዚህ አይነት በየትኛውም የወልቃይት ተገሪ አካባቢ ላይ በትግራይ ተወላጆች ላይ የተፈጸመ የዘር ማጥፋት የለም። ያው እየተባለ ያለው ነገር በሬ ወለደ ነው። ከዚህ በፊትም ምን የጁንታው አስተሳሰብ ውሸትን ደጋግሞ በመናገር እውነት ማስነሰል ስለሆነ እንደዚህ አይነት ነገሮች የተለመዱ ናቸው። ያው ማይካድራ ላይ ራሱ ተወላጆች ላይ የፈጸመውን ጭፍጨፋ እንኳን የአማራ ልዩ ኃይልና ሚኒሻ በትግራይ ተወላጆች ላይ ፈጸመ ብሎ ያስወራ ድርጅት ነው። እና አሁንም እንደዚህ አይነት ተደጋጋሚ ውሸቶች ነው እየነዛ ያለው። ሁመራ ላይ ያሉ የትግራይ ተወላጆች በነጻነት ነው እየኖሩ ያሉት። ምንም የደረሰባቸው ችግር የለም። ተለይተው በዘራቸው ምክንያት የተገፉበትም የተገደሉበትም የተፈናቀሉበት ምክንያት የለም። የአሸባሪው ኃይሎች ትንኮሳ ያደረጉበት በሚገኘው የአፋርና የአማራ ክልል ወሰኖች የተሰውባቸውን የራሳቸውን ኃይሎች አስከሬንን በመሰብሰብ ለፕሮፓጋንዳ የመጠቀማቸው የሴራ ማሳያም ስለመሆኑ ነው ኗሪዎቹ የተናገሩት። ያልፈጸሙት ወንጀል፣ የማይሰሩት ሴራ፣ የማይፈነቅሉት ክፋት ስለሌላቸው እውነተኛ ሆኖ መናገር ይቻላል። እኔም የሰማሁት እንደዛ ነው። እዚህ በዚህ በጦርነት አካባቢ የተሰውት የነሱ ታጋዮች ሰብስበው ሆን ብለው ወደ ወንዝ እየጣሉ እንደሚያስገባቸው የቆሰሉትም በህይወት ጭምር ያሉትንም ጭምር ጥቆ ነው እንደሚከቷቸው የሆነ አንዳንድ ውስታዋጊ ሰዎች ያወራሉ ይነግሩናል። በሰርጎ ገቦች አማካይነት ጭፍጨፋውን ፈጽማለሁ ብሎ ተነሳሽነት ነበረው። ይሄ መረጃ ሲቀርበት ታጣቂዎችን በተለያየ በአፋር በተለያየ ትግል ውስጥ ያሉ ታጣቂዎችን ሲመቱበት እየሰበሰበ በመኪና ይዞ ወደ መቀሌ ሲወስድ ነበር። እዛው አካባቢ ራያ አካባቢ ቆቦ አካባቢ የነበሩ ሰዎች መረጃውን ነገረውናል። ያንን የሚመስል ጭፍጨፋ ተካሄደብን ብሎ አንድ አካባቢ ላይ ጉድጓድ በመቆፈር ወይም ሌላ ተመሳሳይ ነገሮች በማድረግ ያሰዝምቻውን ራሱ የፈጠረውን ችግር የሌላ አስመስሎ ለማድረግ ጥረት እንደሚያደርግ መገመት ይቻላል። የህወሓት አሸባሪ ኃይሎች እስትንፋስን ከማስተጋባት ወደ ኋላ የማይሉት የውጭ መገናኛ ብዙሃንም ለእነሱ ውግንና በሚያሳይ መልኩ እንደሚሰሩም ጭምር ገልጸዋል። ይህ የተቀናበረ ሴራ ስለሆነ እዚህም እኮ ይንቀሳቀሱ ያሉ እነዚህ ሚዲያዎች እኮ እዚህ ከተማችን እዚህ ዞን አካባቢ እኮ የማይመጣ ሚዲያ ዓለም አቀፍ ሚዲያ ተቋም የለ ፕላስ እዚህ አካባቢ የማይንቀሳቀስ የዓለም አቀፍ እርዳታ ሰጭ ተቋማት የለ አሉ። እንቅስቃሴውን እነሱም በትክክል በእውነቱን ያውቁታል። አሉ እዚህ እንቅስቃሴ ያደርጋሉ። እንደገና መርጠው ነው የሚደውሉት። ዌስተርን ሚዲያዎች መጠው የሚያገኟቸው ሰዎች ፈልገው ከእኛ በተቃራኒ በኩል የሚሰጣቸውን ሀሳብ የሚሰጣቸውን ሰው ነው የሚፈልጉት። እና ይሄኛው ምናልባት እንግዲህ አገሪቱ ጋር ያለውን ችግር ለማባባስ የሚሰሩ ሚዲያዎችም ስላሉ፣ ሁለተኛው ነገር ያው የህወሓትን ቡድን የመደገፍና ወደፊት ለማምጣት አገሪቱንም ያለውን
የማፈራረስ ፍላጎታቸውን ለማሳካት ይመስለኛል። ከዚህ በፊት ህወሓት ለትንኮሳ ያሰለፋቸው ኃይሎች ሲገደሉበት አስከሬናቸውን እየሰበሰበ ለዘር ጭፍጨፋ ድራማ ሊጠቀምበት መሆኑን ደግሞ መንግስት ቀድሞ አሳውቆም ነበር። ብሔራዊ አንድነትን በማጠናከር ሀገር የማዳን ስራን ማስቀደም እንደሚገባ የስትራቴጂ ጉዳዮች ኢንስቲትዩት ተመራማሪ ዶክተር ተስፋዬ በዛ በገለጹ። ሙሉ ግርማ ያነጋግሯቸዋል። ኢትዮጵያ ፈተና በበዛባት ወቅት ሁሉ ጠላቶቿ ክንዳቸውን አበርትተው ተከተልተዋል። አሁናዊ የኢትዮጵያ ውስጣዊ ፈተናን የተመለከቱ ሁሉ መግቢያ ቀዳዳዎችን በመመልከት እጅ በመጠምዘዝ የራሳቸውን ፍላጎት ለማንገስ ተንቀሳቅሰዋል። በአሸባሪው ህወሓት ቡድን የተፈጠረው ክህደትና ጥቃትም ኢትዮጵያ ላይ የደረሰ ላሉ ጫናዎች ሁሉ መነሻ ምክንያት ነው። እነዚህ ጫናዎች ደግሞ ከውስጥ የመነጩ ለውጭ ደግሞ ጊዜ ለሚፈልግ ጠላት በር የከፈቱ ያሉ ሁኔታዎች ናቸው ያሉትና ጫናዎቹ የውስጥ ፖለቲካን በማዳከም ወደ ስልጣን የመውጣት አዝማሚያ ነው የሚስተዋልባቸው። የውጭ ደግሞ ስናይ የሀገርን ሉዓላዊነት በመድፈር የኢኮኖሚ የበላይነት በቀጠናው ላይ የመያዝና ሀገሪቱ ደካማ ሆና እንድትቀጥል የመመኘትና ፍላጎታቸውን የማማጽናት ተግባር ነው የሚስተዋለው። አስቀድሞ በጦርነት አባዜ ውስጥ የነበረው የአፍሪካ ቀንድ ቀጠናም ገጽታው የተለወጠ ትብብርና ትስስር መጎልበት ሲጀምር የተለያዩ ኃይሎች ግን በጥርጣሬ መመልከት ጀመሩ። ይህን ተከትሎ ኢኮኖሚ የበላይነትን ለመያዝ ሲባል የኢትዮጵያን ፈተና ማትረው ሲያዩ የነበሩ ሁሉ ብሔራዊ ጥቅማቸውን ሊያጸኑ የኢትዮጵያን ብሔራዊ ጥቅም የሸራ አካሄድን ሲከተሉ ተስተውሏል። ሁልጊዜ ሪጅናል ፖለቲክሱን ዶሚናንስ ወይም የበላይነት መያዝ አለብን ብለው የሚያስቡ አካላት ደግሞ እንደዚህ አይነት ሀገራቶችን በጣም አመችና በጣም የተሻለ ሀገራት ናቸው ተብለው ከታሰቡ የእነሱን ፍላጎት በመደፍጠጥ የራሳቸውን ፍላጎት እንዲንሰራራ ማድረግ ስራ ሊሰሩ ይችል ይሆናል። እያንዳንዱን ነገር ማየት የሚገባን ከራሳችን ሀገራዊ ጥቅም አንጻር መሆን አለበት ብዬ አምናለሁ። የሀገራዊ ብሔራዊ ጥቅማችንን የሚገዳደሩ የሚነኩ ጉዳዮች ሀገራችን እንዳታድግ ሀገራችን እንድትወድቅና መቀመቅ ገብታ ህዝቦቹ እንዲሰደዱ በረሃብ በቸነፈር እንዲወድቁ የመፈለግ አባዜም ነው ብዬ ነው የማስበው ብሏል። ቀድሞም የነበረ የምዕራባውያን ዘልማዳዊ አካሄዶች አሸባሪው ህወሓት ቡድን በአገዛዝ ወቅት ከነበረው የታዛዥነት ሚና ኢትዮጵያ እንድትወጣ አይፈልግም። ጠንካራ ሀገረ መንግስት ይልቅ በእርዳታ ጥገኛ የሆነ ስርዓተ መንግስት እንዲፈጠር የእነዚሁ ኃይሎች ፍላጎት ነው። ግን በጃዙር የአፍሪካን መንግስታት ዲሞክራሲያዊ እንዳይ በዲሞክራሲ መንገድ ላይ ለመራመድ ሲገዳደሩ እነሱን ጠምዝዞ ወደ ኋላ ማስቀረት ግን ይስተዋል። ስለዚህ ይህ ማለት ምንድነው? ዳቦ ሰጣሃለሁ፣ ዳቦውን ትበላለህ። ስለዚህ ጭንቅላትህን ደግሞ እንዳትጠቀምበት እኔ አስረዋለሁ ነው። ይህ ደግሞ የኒዮ ኮሎኒያሊዝም ሪዮት ነው ብዬ ነው የማስበው። ኢትዮጵያ የተጋረጠባትን ፈተና ለመቀልበስ ብሔራዊ አንድነትን በማጠናከር ሀገር የማዳን ስራ ከሁሉም ኢትዮጵያ የሚጠበቅ ኃላፊነት ነው። ሀገራዊ እንቅፋቶችና ፈተናዎች ትልቁ መሆን የሚገባው መወቃቀሱ ሳይሆን ሀገርን ሴቭ ማድረግ ነው። ሀገርን ማዳን የምንችለው ደግሞ መንግስትን በመውቀስ፣ አንድ ማህበረሰብ በመውቀስ፣ ባለስልጣናትን በመውቀስ፣ ታች ያለውን ትውልድ በመውቀስ፣ የባለፈውን ታሪካችን እያነሳን በመጨቃጨቅ ብቻ አይደለም። ሀገር መጨቃጨቅ ሀገር ከሌለችን ባዶ ነው። ላለመስማማት ራሱ መስማማት የሚገባን ሰዓት አሁን ነው ብዬ ነው። ላለመስማማት ራሱ መስማማት ያስፈልጋል። ጊዜ አሁን ነው ብዬ ነው የማምነው። ኢትዮጵያ ከዚህ ቀደም ብዙ ፈተናዎች ተጋርጠውባት መከራዎቿንና ፈተናዎቿን ተቋቁማና ፈታ የኖረች ሀገር ስለመሆኗ የማይካድ ሀቅ ነው። አንድነቷና ሉዓላዊነቷ የተጠበቀች ኢትዮጵያ እንድትቀጥልም የአሁኑ ትውልድ የቤት ስራ ነው። የኦሮሚያ ክልል ከመከላከያ ሰራዊት ጎን በመሆን አስፈላጊውን ድጋፍ እንደሚያደርግ የኦሮሚያ ክልል ምክትል ርዕሰ መስተዳድር ወይዘሮ ጫልቱሳኒ ገለጹ። መከላከያ ሰራዊት ድጋፍ የሚውል የኪነ ጥበብ መርሃ ግብር በኦሮሞ ባህል ማዕከል ይፋ ተደርጓል። አሊ ደደፎ ዝርዝር አለው። የሀገር መከላከያ ሰራዊትን ወኔና ሞራል የበለጠ ለማነቃቃት የኦሮሚያ ክልል አርቲስቶች ማህበርና የክልሉ ባህልና ቱሪዝም አብሮ በመሆን እስከ ግንባሩ ድረስ በመሄድ ከመከላከያ ጎን በመሆን የአርት ስራዎችን ለማቅረብ የታለመ መርሃ ግብር በኦሮሞ ባህል ማዕከል ተካሂዷል። ኢትዮጵያና ትብሪ እና ከመላችን የኦሮሚያ ክልል ምክትል ርዕሰ መስተዳደር ወይዘሮ ጫልቱሳኒ ኢትዮጵያ በታሪኳ ዜጎቿ በምትለው
አካል ጥቃት ደርሶባት አያቅም። ይሁንና የህዋት አሸባሪ ቡድን ኢትዮጵያን ለማበታተን ጀግናውን የመከላከያ ሰራዊትን ከጀርባ ወክቶታል። ይህንን ከሃዲ ቡድን ለማጥፋትም የክልሉ መንግስት ከመከላከያ ሰራዊት ጎን በመሆን አስፈላጊውን ድጋፍ እንደሚያደርግ ገልጸዋል። የመከላከያ ሰራዊታችን ጎን መቆም እንዳለብን እንደ ኢትዮጵያ እንደ ኦሮሚያም ከናንተ ጎን መሆናችንን በተለየኛ ክልል እስካሁን እየሰራ ያለው ስራ በጣም ትልቅ ነው። ግን አሁንም ትልቅ ነው ብለን መቀመጥ አንችልም። ምክንያቱም ህይወታችን የተሳሰረው በጋራ ስለሆነ እኛም እንዳመራር እንደ መንግስት እንደ ህዝብ ወክዬ እንደ ሴት እንደ ማንኛውም አባል እንደ ሲቲዝን ላረጋግጥላችሁ የምፈልገው ነገር ከታች ከትንሿ መስዋዕትነት እስከ ትልቁ መስዋዕትነት በሀብት በእውቀት በጉልበት በሪሶርስ በሁሉም ነገር ከጎናችሁ እንደሆነ ለኦሮሚያ ክልላዊ መንግስት ላረጋግጥላችሁ እወዳለሁ። የባህልና ቱሪዝም ሚኒስቴር ዴታ ወይዘሮ ቡዙነሽ መሰረት የኦሮሚያ ክልል በክነጥበብ በኩል ለመከላከያ ሰራዊት የሚያደርገው ድጋፍ ለሀገሪቷ ፋና ወግ በመሆኑ ይህ ሙያዊ ድጋፍ በሌሎች ክልሎችም ተጠናክሮ እንደሚቀጥል ተናግረዋል። የክነጥበብ ስራ ሁሉም ክልሎች እንዲሰሩ ካተዘጋጀነው ውስጥ ፋና ወግ ሆኖ የመጀመሪያው ሆኖ ከመከላከያ ስራ አንዱና የመጀመሪያ መሆን አለበት የሚቀርበው ይሄ ነው ብሎ ያዘጋጀው የመጀመሪያው ክልል ነውና የኦሮሚያ ክልል ከፍተኛ አመራሮችንና የባህልና ቱሪዝም ቢሮ አመራሮችና ሰራተኞች እንዲሁም አጠቃላይ የክነ ጥበብ ማህበረሰቡ በራሴና በአብይ ኮሚቴው ስም ማመስገን ፈልጋለሁ። ይሄ ማለት ዛሬ ችቦውን እዚህ ለኩሰናል። በጣም በጠባብ መድረክ ጀምረናል። የክነጥበብ ሙያ ለወታደራዊ ጀግንነት አጋሽ በመሆኑ የኦሮሚያ ክልል የክነጥበብ ባለሙያዎች የሚያደርጉት ድጋፍ ለሰራዊቱ ከፍተኛ ሚና እንደሚኖረው የመከላከያ ሚኒስቴር ተወካዩ ገልጸዋል። ጀግና በሚዋጋበት ጊዜ የሚያጀግን የኋላ ደጀን ሆኖ ህዝባችን ከኛ ሆኖ እኛን እንዲደግፍ የክነጥበብ ሙያ ትልቅ ቦታ ይሰጠዋል። የአሸባሪ ቡድን ባልታሰበ ጊዜ ሰራዊታችን ከህዝቡ ጋር ሲሰራ ገዘቡን አዋጥቶ ደሃን ሲደግፍ ትምህርት ቤት ሲሰራ አተሰው ግቴ በተዋጋ ጊዜ ሰራዊታችን ከጎናችን ህዝባችን ከጎናችን ቆሞ ሰራዊታችን ደግፏል። ይሄ ደግሞ በክነጥበብ ሙያ ብቻ አይደለም፣ ሌሎች ሙያተኞችም እኛን እየደገፉ ነው። በማቴሪያል በገንዘብ በሞራል ከደጀን ጀምሮ እስከ ግንባር ድረስ እየተሰለፉ ነው። ይሄ ደግሞ ለኛ ትልቅ ሞራል ነው። አሁንም በድጋሜ ክብርና ምስጋና ይገባቸዋል። አመሰግናለሁ። በፕሮግራሙ ላይ የተሳተፉ አርቲስቶችም በሙያቸው እስከ ግንባር በመሄድ ለሚያደርጉት ድጋፍ ዝግጁ መሆናቸውን ተናግረዋል። በኪነትም ይሁን በዘፈንም በድራማም ከልጅነት ጀምሮ ውስጡን ያደግነው ጀግንነታችን ካሁን ሳይሆን ከአድዋም ጀምሮ ነው። ያ ነገር ውስጣችን ስላለ እንዲህ አይነት ነገር ሲመጣ በግንባር ቀደምነት ምንነሳና ምንሰራ ሰዎች ነን። እነ ደምሴ ቡልቶን እነ መርዳሳ ሊሊሳ እነ አሊ በርኬን በሬዲዮና በተለያየ ነገር ስሰማ ያደኩ ሰው ነኝ። በኢትዮጵያዊ ስምና ውስጥ ያደኩ የሁለት ብሔሮች ዘፋኝ ነኝ። እኔ ኦሮምኛም እንደፈለኩ አማርኛም እንደፈለኩ መስፈን የምችል ነኝ። ይሄ እንደ ሁለት ሰው ያስቆጥረኛል ብዬ አስባለሁ። አጋጀቱ ነማቀሬ ቦቱሰኒ ቦቱሰኒ